መጽሐፍ ቅዱሳችሁን ሁለተኛ ጴጥሮስ ምዕራፍ አንድ ላይ ታወጣላችሁ ትናንትና ተመልክተናል የተወሰነውን ክፍል ዛሬ ደግሞ ቀሪውን እናያለን ያለን ርዕሳችን የሚለው እንደምታስታውሱት በተሰጠን ላይ በመጨመር የሚገኝ ውጤት የሚል ነው ትናንት የተሰጠንን ተመልክተናል ዛሬ ደግሞ ምን እንደምንጨምርና የመጨመሩ ውጤት ደግሞ ምን እንደሆነ እንመለከታለን የእግዚአብሔርን ቃል እንደምትወዱ አቃለሁኝ ስለዚህ በትግስት ትከታተሉኛላችሁ እስቲ ሁላችንም የምንችል ምችል አቅም ያለንን ቆምና ከቁጥር ምራፍ አንድ ከቁጥር አምስት ጀምረን እስከ 11 ያለውን እናነባለን ሁለተኛ ጴጥሮስ ምራፍ አንድ ከቁጥር አምስት ጀምሮ ስለዚህም ምክንያት ኦ ሃሌሉያ እስቲ ሁላችሁም ጮክ ብላችሁ በሉት እንደገና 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 ስለምን ስለዚህም ምክንያት እኔ በደንብ ነው ማሰምርበት እዚህ ላይ የሚገርማችሁ ነገር መጽሐፍ ቅዱሴን ሳነብ ለእነዚህ አይነት ኮንጀክሽንስ ወይም አያያዥ ቃላት ትልቅ ትኩረት ነው ምሰጠው ስለዚህ አሁን ከዚህ በኋላ የምናነበው ነገር ስለምንድን ነው ስለዚህም ምክንያት ከዚህ በፊት ስላየነው ነገር ምክንያት ምክንያት አለን አሁን ከዚህ በኋላ የምንሆነውን የምንሆንበት የምናውቀው ምናውቅበት ምክንያት አለን ግን ምክንያቱ ከላይ ነው ያለው ስ ሪዘን ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ በበጎነትም እውቀትን በእውቀትም ራስን መግዛት ራስንም በመግዛት መጽናትን በመጽናትም እግዚአብሔርን መምሰል እግዚአብሔርንም በመምሰል የወንድማማችን መዋደድ በወንድማማችን መዋደድ ፍቅርን ጨምሩ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬቢሶች እንዳትሆኑ ያደርጓችኋልና እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያለ የቀደመውን ማኃጢአቱን መንፃት ረስቷል ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና ለምን እንዲህ እንደማነብ በኋላ ነው የሚገባችሁ በደንብ ይገባችኋል ለምን እንደዚህ እንደማነብ ጌታ መስገን ጸልይ ቅዱስ አባቶ እናመሰግናሃለን በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን ጌታ ሆይ ጸል ያለሁኝ መንፈስ በመካከላችን ይመላለስ ቃልህ ይገለጥ አብርሆት ይሁን ጨለማ ይገፈፍ እምነታችን ይጨምር ዘንድ የተግባር ሰዎች እንሆን ዘንድ ጌታ ሆይ ሀይል እንዲሰጠን በቃል ውስጥ ጸልያለ በኢየሱስ ክርስቶስ አሜን እግዚአብሔር ባርካችሁ ተቀመጡ ሃሌሉያ ሃሌሉያ ፓስተር አባተ እግዚአብሔር ይባርክህ ቅድም ስለተናገርከው በጎ ቃል እግዚአብሔር ይመስገን አሜን ወገኖች ያን ነገር ልንገራችሁ እኔ ወደ ስነ ትምህርት ቤት ገብቼ የመማር የአንድ ሳምንት እድል አግኝቼ አላቅ የአንድ ሳምንት መጽሐፍ ቅዱሴን ሳነብ ነው የኖርኩት ይሄንን ያጠናሁት ሃሌሉያ ፓስተር ደግሞ ዘመኑን በሙሉ ሲማር የቆየ ነው ሲያስተምር የቆየ ነው ስለዚህ ያንን ካንተ መስማቴ በጣም ኢንካሬጂንግ ነው ታንኪው አሜን ምክንያቱም ብዙ ጊዜ በስነ መልኮ ውስጥ ስትማሩ በዛ ውስጥ ስትቆዩ ብዙ ስታነቡ ከብዙ ፕሮፌሰሮች ጋር የብዙ ሊቃውንትን ጥናቶች ምርምሮችን ስ በጣም የሻርፕ እየሆነ ነው መሄደው እየተሳለ ነው መሄደው ስለዚህ መስማት ትቸገራላችሁ እንኳን አዲስ ነገር ልታገኙ እንኳን ልትባረኩ እንኳን ልትታነጹ ይቅርና ስለዚህ በኢትዮጵያ ቤተክርስቲያን ውስጥ በጣም ጥቂት ቴዎሎጂያንስ ነው ያሉት ታቃላችሁ ይሄን በነገራችን ላይ ዶክተር የሚባሉ በሙሉ ቴዎሎጂያንስ ናቸው ማለት አይደለም ብዙ አይነት ነገር ስላለ ውስጡ ነገር ግን አካዴሚክሊ በደንብ ተምረው ፒኤችዲ ሰርተው የሚያገለግሉ በተለይ በተለይ በፓስቶራል አገልግሎት ላይ የሚያገለግሉ በጣም ጥቂቶች ናቸው ስለዚህ ጌታ ትናንትና ከቁጥር አንድ ጀምረን እስከ አራት ድረስ ያለውን ስንመለከት መሰረት ጥለናል የጣልነው መሰረት ምንድንነው? ክርስትና የሚጀምረው ወገኖቼ ከስራ አይደለም ከእምነት ነው አሜን ከመታዘዝ አይደለም ከእምነት ነው ከማድረግ አይደለም መጀመሪያ እግዚአብሔር በክርስቶስ ኢየሱስ የሰራልንና የሰጠንን ከማወቅ ነው ክርስትና እንደዚህ ነው የሚጀምረው ክርስትና ከመመላለስ አደለም የሚጀምረው ከመቀመጥ ነው ለዚህ ነው ሐዋርያ ጳውሎስ በኤፌሶ ላይ ምን ይላል በአብቀኝ ምን አደረገን አስቀመጠን ካለ በኋላ እሱን ተርኮ እስከ ምዕራፍ ሶስት ድረስ ይጨርስና ምዕራፍ አራትን ሲጀምር ይላል እንግዲህ በክርስቶስ አሕዛብ ስለሆናችሁ ስለ እናንተ እስረኛ የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ተመላለሱ ዘንድ ለምናችኋል ይላል መመላለስ የሚመጣው መጀመሪያ ከተቀመጥን ፖዚሽናችንን ካወቅን በኋላ ነው የተሰራልንን የተሰጠንን የተደረገልንን ካወቅን በኋላ ነው መሰረቱ እሱ ነው ስለዚህ ትላንትና በጥንቃቄ መሰረት እጥልናል መሰረቱ ምንድን ነው እግዚአብሔር የሰጠንን ነገር ነው የተመለከተ ሶስት ነገሮች ያየን እንዴ ሰምራይዝ ላደረግላችሁ ነው ደስ የሚለኝ አንዳንዶቻችሁ አልነበራችሁም ትላንት አልነበራችሁም ከትላንት ወዲ አልነበራችሁም ነገር ግን ወሬ ሰምች ያለው ብዙዎቻችሁ በኦንላይን ተከታትላችኋል እግዚአብሔር ይመስጋል ስለዚህ አንድ መስመር ብዬ ብያስባለሁኝ ምን ሰጠን እምነት ተሰጠን ሃሌሉያ አሜን እምነት ተሰጠን ግን ምን አይነት እምነት ብለን ስንል የከበረ እምነት ቫልብል የሆነ ፕሬሸስ የሆነ ሬር የሆነ ዋጋ ያለ ዋጋው የማይወርድ የእግዚአብሔር መንግስት ከረንሲ የሆነ በእግዚአብሔር ፊት የመጨረሻ ውድ ነገር የሚባል እግዚአብሔር ከምድር ከሰው ዘንድ ከሚፈልጋቸው ነገሮች ሁሉ ውዱ ተሰጠን እምነት ኦኬ የክብር እምነት ብቻ አይደለም እምነት ይህንን የሚጽፍልን ሐዋርያው ጴጥሮስ የጌታ ክርስቶስ ደቀ መዝሙር እንዲያውም የደቀ መዛሙርቱ አፈ ጉባኤ አፈ የነበረ ዋና ሰው ጌታ ክብሩንም በደብረ ታቦር ተራራ ውርደቱንና ደግሞ ድካሙንም ደግሞ በገተሰማኔ ያየ ሰው የተካፈለ ሰው እኛ ካገኘነው ጋር የተካከለ ነው ያገኛችሁት ብሏል ስለዚህ ከነሱ ጋር የተካከለ እምነት ተሰጥቶናል ያ ብቻ አይደለም ይሄ የተገኘው በሰው ስራ በሰው ጥረት በሰው ፍልስፍና እንዲያው ምን ይላል የእርሱን ግርማ እንጂ በብልሃት የተፈጠረውን ተረት ሳንከተል ይላል ልንገራቸኋል አለም ላይ በጣም ብዙ ሃይማኖቶች አሉ አደለ እንዴ ናቸው ሃይማኖቶች አሉ የሉ በጣም ብዙ ተከታይ ያላቸው አንዳንዶቹ በቢሊየን የሚቆጠር ተከታይ ያላቸው እውነት ናቸው ረን እንዲና እናንተ ሰዎች እንዴት ነው ነገሩ እውነት ናቸው ወይ ድድፈር በሉ እንጂ እንዴት ነው አይደሉም። አትሊስት ለእኛ አይደሉም ለነሱ ናቸው ብለው ሊይዟቸው ይችሉ ይሆናል ነውም ደግሞ ነገር ግን እውነት እንዳልሆኑ እኛ እናውቃለን ምክንያቱም ብዙ እውነት የለም አንድ እውነት ነው ያለው መንገዶች ሁሉ ወደ ሮም ይወስዱ ይሆናል እንጂ መንገዶች ሁሉ ወደ እግዚአብሔር አይወስዱ ታዲያ ሰዎች እንዴት ነው ተከትለው የሚያምኑት የሚያመልኩት የሚገዙት ሚታዘዙት እንዴት ነው ካልን እነዚ ሃይማኖቶች ዝም ብሎ ይመጡ እንዳይመስሏቸው በብልሃት የተፈጠሩ ተረቶች ናቸው ዝም ብሎ አደለም የተፈጠሩ ይገባቸው አለባለ በጣም ከኒንግ የሆኑ ረቂቅ የሆኑ ሰውን አይምሮ ኮንቪንስ ማድረግ የሚችሉ ማሳመን የሚችሉ አንዳንዶቹ እንዲያውም ለሃይማኖታቸው ሁሉ ምን ያደርጋሉ ይሞታሉም ይገላሉም አደለ ሁለቱንም ያጠፋሉም ይጠፋሉ እስከዛ ድረስ ምንድ የሚወስዳቸው ብላችሁ ብትሉ ዝም ብሎ አይደለም እንደምታስቡት ነው በብልሃት የተፈጠረ ነው በብልሃት የተፈጠረ ነው ግን ሰውን የፈጠረው ወገኖች እና እናንተ ያገኘነው እምነት ግን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ይላል ሃሌሉያ አሜን ስለዚህ ምን ተሰጥቶናል ተከልክሏል እንዴ መናገር ማዕቀብ ምናምን አለ እስቲ የጉባኤውን ድምፅ ለስማ ምን ተሰጥቶናል ታንኪው ይሄ ቮሊዩም እንዳይወርድ ያ ብቻ አይደለም ቀጥልና ምን አለን ምን ተሰጥቶናል ህይወት ተሰጥቶናል ማን ነው የሰጠን የመለኮቱ ኃይል ራሱ ኢየሱስን ከሙታን ያስነሳው የመለኮቱ ኃይል መንፈስ ቅዱስ የትንሳየው መንፈስ የትንሳኤው ኃይል ራሱ ህይወት ሰጥቶናል ሃሌሉያ ክብር ለእግዚአብሔር ይሆን ምንድነው የሚለው ኤፌሶን ራፍ ሁለት ቁጥር አራት ላይ ሄዳችሁ ስትመልከቱ ነገር ግን እግዚአብሔር በምረቱ ባለጠጋ ስለሆነ ከወደደንም ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን ሳለን ከክርስቶስ ጋር ህይወትን ሰጠን ሃሌሉያ ህይወት ነው የተሰጠን ያ ህይወት ግን ህይወት ለአንድ ጊዜ ነው እንደሚሰጠው አይደለም ልጅ ስንቴ ይወለዳል አንዴ ስንቴ ይኖራል ብዙ ጊዜ አለ እንዴ ዘመናት ለረዥም ጊዜ አንዴ የተወለደው ግን ሰባ ዓመት ይኖራል ሰማንያ ዓመት ይኖራል እንዴ አንዴ ነው ግን የተወለደ ሁሌ አይወለድም ስለዚህ ህይወት አንዴ ነው የሚሰጠው ከዛ ግን ይደረጋል ይኖራል ይኖራል በዚህ ህይወት ደግሞ ሰው ሲኖር እንዴት ነው የሚኖረው ካላችሁኝ በጋድሊነስ ነው እግዚአብሔርን በምሰል እግዚአብሔር በምሰል ትላን ተርጉም የነገርያቸዋለሁ ቅድስና ማለት ነው እግዚአብሔርን መፍራት ማለት ነው አምልኮ ማለት ነው ይህንን ምላችሁ ዝም ብዬ እኔ የራሴን ትርጉም እየሰጠኋቸው አይደለም ዩሶቢያ የሚለው የግሪክ ቃል ጥቅም ላይ የዋለባቸውን ቦታዎች እያነሳው ነው ነገራችሁ ተርጓሚዎቹ ይህንን ቃል ቃል አንዳንድ ቦታ ላይ እግዚአብሔርን መፍራት ብለው ወይም በፈሪያ እግዚአብሔር የተሞላ ህይወት ብለው ጽፈውታል ተርጉመውታል አንዳንድ ቦታ ስትሄዱ ደግሞ አምልኮት ብለው ተርጉመውታል አንዳንድ ቦታ ቅድስና ብለው ተርጉመውታል ስለዚህ ይሄ ህይወት በዚህ አይነት የሚኖር በቅድስና እግዚአብሔርን በመፍራትና እርሱን በማምለክ ውስጥ የተሞላ ህይወት ተሰጥቶናል ማን የሰጠን የመለኮቱ ኃይል እንዴት ነው የሰጠን በገዛ በጎነቱ ለክብሩ ሰጥቶናል እንዴት ነው አክቲቬትድ የሚሆነው የሚሰራው ይሄ ነገር የጠራንን በማወቅ ውስጥ ነው ይህን ተመልከተ ሶስተኛ ምን ተሰጠናለን ተስፋ ተሰጠናልን ነገር ግን ወገኖች ዝም ብሎ ተስፋ ቀቢፀ ተስፋ አደለም የተሰጠ ብዙ ተስፋዎች እኮ ይሰጡናል አለ እዚህ ምድር ላይ ስንኖር መንግስት ተስፋ ይሰጣል ሰዎች ተስፋ ይሰጣሉ ምናም ለምን ይመስላችኋል የሰው ህይወት በዲስፖንትመንት የተሞላው በየቦታው እዚህ አገረ ቤት ምናምን መንግስታት ሲመጡ ምን ያደርጋሉ እንዲ መረጡ እንትን ሰራለሁ እንትን አደርጋለሁ እንትን አበጃለሁ ይሄና ሲያጠኑ የሚከርሙት ምንድነው ምንድ የሚፈልጉት እነዚህ ሰዎች ብለው ነው ያን ያጠኑ ያጠኑና ከዛ የሚወዱትን ሞቅ ሞቅ የሚያደረጋቸው ምናም ብሎ ሰው ይደግፍና ከዛስ በኋላ ቆይቶ ከትንትን ካሉ በኋላ ከስልጣናቸው ካደላደሉ በኋላ የራሳችሁ ጉዳይ ይላሉ ያን ጊዜ ሰው በዲስአፖይንትመንት ይሞላል ወገኖች ይህንን ግን ተስፋ የሰጠው የታመነ ነው አሜን የማይዋሽ እግዚአብሔር ምክንያቱም ምንም ግድ ብሎት አደለም ይሄን ተስፋ የሰጠው በገዛ በጎነቱ ነው ሃሌሉያ ተስፋን ሰጠን ይላል ምንድነ የተሰጠን ተስፋ የተሰጠን ተስፋ እዚህ ጋር እንደምንመለከተው ከመለኮታዊው ባህሪ ሃሌሉያ? ከበለኮታዊው ባህሪ ተካፋዮች እንድንሆን ፓርቴከርስ እንድንሆን ድርሻ ያለን እንድንሆን ወገኖቼ ማን ብቻ ነው ይሄንን ባህሪ ሲካፈል ነበሩት አብ ወልድ መንፈስ ቅዱስ አለ እንዴ ነዋን መላእክት እንኳን እነ ገብርኤል እነ ሚካኤል እነ ሱራፌል ኪሩቤል ምና የምትሏቸው በተአምር ይህንን አይካፈሉ እና እናንተ ግን እንድንካፈል ይሄ ተስፋ ተሰጠ እንዴት ነው የምንካፈለው አለም ላይ ምን አለ ወገ የስጋ ባህሪ የስጋ ባህሪ መገለጫው ምንድነው ካላችሁኝ ምኞት ባህሪው ይሄ ሰዋዊ ባህሪ ነው መለኮታዊ ባህሪ አይደለም ስለዚህ በዚህ ምኞት ምክንያት ደግሞ አለም ላይ የሚመጣ ምን አለ ጥፋት አለ አይደል እንዴ ጥፋቱ ምንድነው ብለናል ጥፋት ማለት መበስበስ ነው ብለናል ማሰነ ሙስና ብለን ትላንት አንስተናል ማሰነ የሚለው ቃል በግዕዝ ለምሳሌ ከብት ማሰነ ከተባለ በሰበሰ ማለት ነው መበስበስ ማለት ነው መማሰል በግዕዝ ሙስና ኮራፕሽን ስለዚህ በምኞት ምክንያት ያለው ምንድን ነው መበስበስ ነው መጥፋት ነው ከዚህ አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ ነው የሚለው ምን አይነት ተስፋ ነው የሰጠን የተከበረና እጅግ ታላቅ የሆነ ሃሌሉያ እግዚአብሔር ይመስገን ስለዚህ ምክንያት ይሄ ሁሉ ስለተሰጠ ነው ወገኖች ስሞኝ መጽሐፍ ቅዱስ ክርስትናን በሁለት ነገር ይመስላል አንደኛ በቤት በህንፃ አንደኛው ደግሞ በተክል ይመስላል ሁለቱንም ለምሳሌ ሐዋርያ ጳውሎስ ምን ይላል የእናንተም ስርና መሰረት በፍቅር ይጸና ዘንድ ይላል እንዴ ከቅዱሳን ሁሉ ጋር ስፋቱና ጥልቅነቱ ከፍታውና ርዝመቱ ምን ያህል መሆኑን ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል እስከ እግዚአብሔርን ፍጹሙ ላደሳቸው ዘንድ የእናንተም ስርና መሰረት በፍቅር ይጸና ዘንድ ሁለት አናሎጂ ወይም ሁለት ተምሳሌት ነው የሚጠቀማለ የእናንተም ስር ይላል ስር የምንድን ነው የተክል መሰረት ይላል መሰረት የምንድን ነው የህንፃ ቆላሲያስ ላይ ብትሄዱ ምን ይላል ስር ሰዳችሁ በእርሱ ታነፁ ምስጋናም ይብዛላችሁ ይላል አለ እንዴ ስር ሰዳችሁ በእርሱ ታነፁ ሲል ስር መስደድ ስር የምን ተምሳሌት ነው የተክል ታነፁ መታነጽ ደግሞ የምንድን ነው የህንፃ ስለዚህ ሁልጊዜ ተክልንና ህንፃን ምሳሌ አድርገው ለክርስትና ህይወት ይሰጣል ተክልና ህንፃን ለምንድን ምሳሌ ያደርጉት ካልን ሁለቱም ሁለት ክፍል አላቸው አንደኛው የማይታይ ክፍል ነው ለምሳሌ ተክልን ምሳሌ ውስጥ ተክል ስንት ፓርት አለ ሁለት ከመሬት በታች በታችና ከመሬት በላይ ከመሬት በታች ያለው የማይታየው ክፍል ነው ስር ታያላችሁ አታየው ስራ እናየው የምናየው ከመሬት በታች ያለውን የተክሉን ዛፍ ነው ምክንያቱም ስር ወደ መሬት ውስጥ ነው የሚሰደው ስር አይታችሁ እንደሆነ ግሪን ነው ከለርፉል ነው አደለም አለ እንዴ ግራጫ ነው ከለለርለስ ነው ስር ቀለም የለውም መስብ የለውም ውበት የለውም ስር በትግል የሚሄድ ነው መሬቱን እየሰረሰረ እያለፈ የሚሄድ ነው ወደ ውሃውና ወደ መአድኑ ወዳለበት ሄድ ያን ዛፉን ቀጥ አርጎ የሚያቆመው ምኑ ነው ስሩ ነው ዛፉን ህይወት የሚመግበው ምኑ ነው ስሩ ነው ከዛ በኋላ ግን ወደ ታች ስሩ ባደገበት ልክ ደግሞ ወደ ላይ ምን ይሆናል ግንዱ ይወጣል ከዛስ ቅርንጫፍ ይኖረዋል ከዛስ ቅጠል ይኖረዋል ከዛስ ፍሬ ያፈራል የሚገርመው ነገር ለዛፉ መቆም ምክንያቱ ለሚታየው ከመሬት በላይ ላለው መቆም ምክንያት ከመሬት በታች ያለው ስሩ ነው ነገር ግን ውጤት ሁልጊዜ ምን ላይ ያለው ፍሬ ምን ላይ ያለው ከላይ ነው ህንፃንም ብትመለከቱ እንደዚህ ነው ህንፃ መጀመሪያ ምን ነው የሚሰራው መሰረቱ ነው ጊዜ የሚፈጀው ምንድን ነው ብዙ ገንዘብ የሚውጠው ምንድን ነው የሚፈጀው መሰረት ነው አለ እንዴ አንድን እኮ ወደ ላይ ሊያደግ የሚችለው በምኑ ልክ ነው በምኑ መጠን ነው ወደ ታች ባደገበት መጠን ነው ነገር ግን አገልግሎት የሚሰጠው ምኑ ነው ህንፃው ነው አይደል ወደ ላይ ያለው ነው የሥነ ህንፃ ተማሪዎች ወይም ኢንጂነሮች ምኖች ሰብስትራክቸር እና ሱፐርስትራክቸር ብለው ይከፍሉታል ስለዚህ ሰብስትራክቸሩ ስሩ ነው ምት መሰረቱ ነው ሱፐርስትራክቸሩ ደግሞ ከላይ የሚታየው ነው ስለዚህ ሰው የሚኖርበት ንግድ የሚካሄድበት ወይም የተለያዩ ነገሮች የሚደረጉት ምን ላይ ነው ላይኛው ላይ ነው ወገኖች የእኛም ህይወት እንደዚህ ነው ስለዚህ እምነታችን ለምሳሌ እምነት ምንድን ነው እምነት መሰረት ነው አደለ እንዴ እምነት ስር ነው እምነት አይታይም። ነገር ግን እውነተኛ እምነት ከሆነ በምን ይገለጣል በግንዱ በቅርንጫፉ አደለ እንዴ ከዛም በሚያፈራው ፍሬ ይገለጣል እውነተኛ እምነት ከሆነ ደግሞ እንደ ህንፃ ብንመለከተው ከላይ በሚወጣው እያደገ በሚሄደው ጸንቶ በሚቆመው በማይናወጠው ህንፃው ይገለጣል ምክንያቱም እነዚህ ከውጭ የሚታዩ ናቸው እነዛ የማይታዩ ናቸው ዛሬ በዚህ ጋር የቆምኩት አንድ ነገር ቻሌንጅ ላደርጋችሁ ነው እምነት አላችሁ ወይ አይሰማኝም አላችሁ አዎ ቃሉ ትንሽ ተናዳችኋል እንዴት ይጠይቀኛል ይሄን ያህል ዓመት ምናምን ናምን ብላችሁ ልትሉት ሲሉላቸው ግን ልጠይቃችሁ እሺ ህይወት አላችሁ ወይ የእግዚአብሔር ህይወት የዘላለም ህይወት የመለኮት ህይወት የልጁ ህይወት አላችሁ ኦኬ ተስፋስ አላችሁ እርግጠኞች ናችሁ እስቲ ያሬድ መቶ በመቶ እርግጠኛ ነኝ የምትሉ ብቻ እጃችሁን አውጥታቸው አሳዩኝ። አንድ ነገር እርግጠኛ መሆን አልችልም አልችልም ምክንያቱም እነዚህ ነገሮች አሉኝ የሚባሉ አይደሉም የምናሳያቸው ናቸው የሆነ እኮ ሜዳ ላይ ወስዳችሁ ሜዳ የሆነ ዝም ብሎ ሜዳ ላይ ወስዳችሁኝ እኮ ምን እዚህ ስር እኮ የሆነ ምናምን ያለበት እዚህ ስር በርጅ ከሊፋን ዱባይ ያለው ትልቁን የዓለም ትልቁን ህንፃ መቶ ምናምን ስቶሪስ ቢልዲንግ ያለን እሱ ልኮ መሰረት የሚያስል ልኮ አለ ልትሉኝ ትችላላቸው ግን በምን አቃለ የዶሮ ቤት እንኳን የለም እንኳን በርጅ ከሊፋን እንኳን ትልቅ መቶ ምናምን ስቶሪ ቢልዲንግ ይቅርና የዶሮ ቤት ዘጋ የለም ባዶ ነው ሜዳ ነው የምታሳዩኝ ሜዳ እያሳያቸውኝ ውስጥ እኮ ውስጥ ውስጥ እኮ ትልቅ እንትን አለ ምናም ብትሉ ዋጋ የለም ወገኖቼ እምነት ህይወት ተስፋ አለ የሚባል አደለም በስራ የሚታይ ነው እኔ ማየት ምፈልገው ወገኖቼ እዚህ ውስጥ አለ የሚለውን መቀበል አደለም ምፈልገው በእርጅ ከሊፋ ወስዳችሁኝ ግን ሄዳችሁ የምታቁ ከሆነ እኔ ላዩ ላይ ወጥቼ በደም ትመልክቸዋለሁ በጣም በጣም አስገራሚ ህንፃ ነው በጣም አስገራሚ ህንፃ ነው የዓለም ትልቁ ህንፃ ነው እንዲያውም የሰማሁት የገረመኝ ነገር ምን ትልቁ ህንፃ ነው በዓለማችን ወደ መቶ አስራ ምናምን ስቶሪ ቢልዲንግ አለው የሚገርማችሁ ሌላ ህንፃ አሁን ቢሰራ ወሬ ነው የሰማሁት ቢሰራ ሌላ ያንን የሚበልጥ ቢሰራ ይሄንን ህንፃ የተወሰነ ያህል ከፍ ማድረግ የሚቻልበት ሜካኒዝም አለ ከስር ወሬኔ የሰማሁት ያ ብቻ አይደለም ያለው የት ነው በረሃ ላይ በረሃ ላይ ደግሞ ገልፍ ባህር አጠገብ ነው ያለው ማለት ከባድ ቦታ እና የመሬት መንቀጥቀጥ ቢመጣስ አስብዬ ስጠይቅ ምናሉኝ አብሮ ይንቀጠቀጣል እንጂ አይፈርስም ምክንያቱም እንትኖች አሉት ለዛ እንዲሆን ተደርጎ ነው የተሰራው አሁን የመሬት መንቀጥቀጥ ቢመጣ እስከተወሰነ ድረስ አብሮ ነው የሚንቀሳቀሰው እንጂ እንቅሽ ብሎ አይሰበርም አይፈርስም ኦኬ በእጅ ከሊፋ ወስዳችሁኝ ከዚህ ስርኮ ጠንካራ መሰረት አለ ብትሉኝ አምናችኋል አደለን አለ ካላሳያችሁኝ ይላለሁ እንዴ ያየው ያንን የሚያህል ኤድፍስ ያንን የሚያህል ህንፃ አቁሞ ገትሮ አጽንቶ እያየሁኝ መሰረቱን ካላሳያችሁኝ አላምንም አልላችሁም አለ ጽሉ መሰረት አለ ከስር ነገር ግን ሜዳ ላይ ወስዳችሁኝ በእርጅ ከሊፋ ንኮ መስራት የሚችል መሰረት እዚህ ውስጥ አለ በትሉኝ ግን አላምናችሁም አሳዩኝ ይገባችኋል ማውራው ነገር ወገኖች የሰለቸን ነገር የታከተን ነገር እምነት አለኝ የሚለው ነው እኔ እምነት አለኝ ህይወት አለኝ ፍቅር አለኝ ተስፋ አለኝ ልንል እንችላለን አለኝ አለኝ ልንል እንችላለን ወገኖቼ አለኝ ስላለን አለን ማለት አይደለም እነዚህ ነገሮች አለኝ የሚባሉ ሳይሆኑ የምናሳያቸው ናቸው ለዚህ ነው ያዕቆብ በምዕራፍ ሁለት ላይ ትዝ ይላቸዋል አንድ የያዕቆብ መልክት ስትመለከቱ እምነት አለኝ የሚል ስራ ግን የሌለው ሰው ምን ይጠቅመዋል እምነቱ ሊያድነው ይችላልን መልሶ አያድነውም ነው እምነት አያድንም እያል አደለም ያቆብ ነገር ግን እንዲህ አይነቱ እምነት አያድንም እንዲህ አይነቱ እምነት በስራ የማይገለጥ እምነት እምነት ያድናል እምነት ያድናል ያቆብ በፍጹም አንዳንድ ሰዎች እንደሱ ይተረጉሙታል እምነት አያድንም ብሎ ያቆብ አላለም በፍጹም ያቆብ ያለ ምንድነው እምነቱ ሲል የሱ የዚህ አይነቱ እምነት ሊያድን ይችላል አያድንም እምነት የሚታየው በምንድን ነው አለ በስራ ነው ወንድም ወይም እህት ራቆታቸውን ቢሆኑ የዕለትም ጉርስ ቢያጡ ከእናንተም አንዱ በደና ሂዱ ሰዓት ሙቁ ጥገቡም ቢላቸው ነገር ግን ለሰውነት የሚያስጠሉት ባሰጣቸው ምን ይጠቅማቸዋል አንተ እምነት አለኝ ትላለ አንተ እምነትህን በምን አሳየኝ በስራ ሳይ እኔ ግን በስራዬ ምንን አሳይሃለሁ እምነቴን ሃሌሉያ እምነትን ማሳየት የምንችለው በምንድን ነው ጮክ ብላችሁ መልሱልኝ ባካችሁ እምነትን ማሳየት የምንችለው በምንድን ነው በስራ ነው ወገኖች ያን ነገር ልንገራችሁ ይሄ የኢቫንጀሊካልስ የፕሮቴስታንት እጸጽ ነው የኛ ትልቅ እጸጽ ብዙ ጊዜ አይነሳም አይነገርም ምክንያቱም ይሄንን ሪፎርሜሽን ያመጡት የዛሬ አምስት መቶ ዓመት የታሃድሷውያኑ ከምንድን ነው የወጡት ከካቶሊክ ቤተክርስቲያን አለ እንዴ ካቶሊክ ቤተክርስቲያን ደግሞ ያን ጊዜ በምንድን ነው የምትለው መዳን በስራ ነው በስራ ነው ትል አለ እንዴ ስለዚህ ከዛ ወጥተው ይሄንን ታድሶ ሲያመጡ ያንን በመቃወማቸው ስማቸውም ራሱ እንደሚለው ፕሮቴስታንት ማለት ተቃዋሚ ማለት ነው የሚቃወም ማለት ፕሮቴስት የሚያደርግ ነው ስለዚህ ተቃውሞ ስለወጡ ወደ ጥግ መጡ ወደዚህ መጥተው ያቀነቀኑት ምንና ምንን ብቻ ነው በጸጋ ብቻ ነው በእምነት ብቻ ነው የሚለው ፋ ሶላስ ወይም ብቻዎቹ ብለን ሶላ ሶላስክሪፕቸራ ሶላፊዳ ክሪስቶ። ሶላ ግራሲያ እና ሶላ ደ ግሎሪያ ሚሉት ለእግዚአብሔር ክብር ብቻ በተለይ በተለይ ሶላ ግራሲያን ስንመልክት በጸጋ ብቻ ነው ሶላ ፊዳ በእምነት ብቻ ነው የሚለውን ስናይ በጣም እዛ ላይ ከማተኮራቸው የተነሳ ሉተር ያቆብን ሄዶ ሲያነብ እሱ ሮሜ እና ገላቲያንን ነው ብዙ ያጠናው ያነበበውቆብን ሄዶሲያብ ያቆብ በስራ በስራ ካልሆነ ብናምን ሲለው በጣም ተናደደ ሉተር ወንድማችን ነው ሰው ነው ደካማ ነው ስለዚህ ይሄ ከሮሜና ከገላቲያ ጋር ሲወዳደር አለ ያቆብ መልእክት ጭድ ነው አለ ስትሮ ነው ይቅር ይበለው ኢንፋክት ምናልባት መጨረሻ አካባቢ በዛ ነገር ይቅርታ ጠይቋል የሚል ነገር ሰምቻ አለሁኝ ግን ምን አድርጎናል እኛንም ይህ አመጣጥ በምን ብቻ ነው በምነት በምን ብቻ ነው በእምነት በምነት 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 የስ በምነት ነው ነገር ግን እያልኳቸው ያለውት እምነት ሊታይ የሚችለው በምንድን ነው ደግማችሁ በሉልኝ በምንድን ነው እኔ እምነቴን በምን ያሳይሃለሁ ምክንያቱም እምነት ምን ሊሆን አይችልም ሊታይ አይችልም እምነት ሊታይ አይችልም እምነት ከመሬት መታች ነው እምነት መሰረት ነው እምነት ስር ነው ሊታይ አይችልም መታየትም አያስፈልገውም ወጥቶ ግን በምንድን ነው የሚገለጠው በስራ መታየት አለበት እንዲያውም በጣም ያስፈራው ነገር ያዕቆብ እዛ ጋ ምን ይላል እንዲህ አይነቱ እናንተ እምነት አለኝ ግን ስራ የለኝ የምትሉ የእናንተ አይነት እምነት አለ አንድ የሆነ ቦታ አቃለሁኝ እንደሱ አይነት እምነት ብሎ አለ ያቆብ ቆይ የሆነ ቦታ አገኘ ልክ ነው አጋንንቶች አጋንቶች ልክ እንደዚህ ነው የሚያምኑት አለ አጋንንት እግዚአብሔር አንድ እንደሆነ ያምናሉ እንዲያውም ይንቀጠቀጣሉ አይገርማችሁም ድ ዩ ት ዲመንስ አር ብሊቨርስ እኔ አደለሁም ያቆብ ነው ያለ ያም ደግሞ በአንዱ በእግዚአብሔር ነው የሚያምኑት ማለት ሜዚንግ ምክንያቱም ለአይሁዳውያን ታቃላችሁ አንድ ነገር ነው እንዲያምን አንድ አይሁድ የሚጠበቅበት አ እስራኤል ሆይ ስማ እግዚአብሔር አምላክህ አንድ አምላክ ነው አንተም እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ በፍጹም ሀሳብ በፍጹም አይልምን አርግ ውደ እርሱ ነው ሚቻል ይሄንን ነው እንዲያምን የሚጠበቅበት ማንም አይሁድ ይሄ በቃ ምን የሳውንድ ዶክትሪን መገለጫ ነው ይሄ ዘዋነስ ኦፍ ጋድ ስለዚህ አጋንንት ምን ያደረጋሉ አለ ያምናሉ ይንቀጠቀጡምል ችግሩ ግን ምንድን ነው እግዚአብሔር አንድ እንደሆነ ያምናሉ እንጂ መልካም ስራ አይሰሩም አምነውም አሁንም አጋንንት ናቸው ወገኖች አንድ አጋንንቶች የዶክትሪን ፕሮብሌም አይደለም ያለባቸው የተግባር ፕሮብሌም ያለባቸው የኑሮ ፕሮብሌም ያለባቸው የማንነት ፕሮብለም ነው ያለባቸው በምነት በምነት እያሉ በስስት መኖር በሴሰኝነት መኖር ገንዘብን በመውደድ በመጎምጀት በመመኘት መኖር በቀማኛነት በኮራፕሽን መኖር ወደ ቼክርታር ቡልኝ ዛሬ ኢትዮጵያ በጣም ብዙ ሀብታም አማኞች አሉ ታቃላችሁ በጣም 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 ሀብታም አማኞች አሉ ነገር ግን እግዚአብሔር ይወቀው እንዴት ሀብታም እንደሆኑ ሁሉንም ማለት አይደለም አይደለም ሲስተሙ ኮራፕትድ ስለሆነ ማለት አይደለም እንዴት ሀብታም እንደሆኑ እግዚአብሔር ይወቀው ግን ሰዎች ኮራፕትድ ሆነው እየኖሩ ግን ምን አለኝ እምነት አለኝ እየቀሙ እየዘረፉ እምነት አለኝ የሚሉ ከሆነ ወገኖቼ የነሱ እምነት አጋንንታዊ እምነት ነው ነገራችኋል ወገኖቼ ለምናገረው ነገር ሁሉ ስልጣን የሚሰጠኝ ቅዱስ ቃሉ ነው ማንም ይሁን ማን ጉዳይ አይደለም ነገር ግን ኑሮው አጋንንታዊ ሆኖ በክርስቶስ ኢየሱስ አማይነኝ ቢለኝ ወገኖቼ የዛ ሰው እምነት አጋንንተው እውነተኛ እምነት ህያው እምነት በስራ ይገለጣል ወገኖቼ ስራ አያጸድቅም ስራ አያድንም ስራ ወደ እግዚአብሔር አያቀርብም የሚያድነው የሚያጸድቀው ወደ እግዚአብሔር የሚያቀርበው በክርስቶስ ኢየሱስ ላይ ያለን እምነት ነው በክርስቶስ ኢየሱስ ላይ ያለ እውነተኛ እምነት ግን በስራ ይገለጣል ካልተገለጠ ግን እውነተኛ እምነት አይደለም ስለዚህ ምንድን ነው እንግዲህ ይሄ መሰረት ተጥሏል አለ አለቱ ይሄ ነው አለ ሃሌሉያ አለቱ ይሄ ነው እዚህ አለት ላይ ምን አርጉ አንጹ ምን ጨምሩ ተመልከቱ ሰባት ነገሮች ነው የሚነግረን ሰባት ነገሮች ሆን ብሎ ነው ሰባት ያደረጋቸው ምክንያቱም ወገኖች የሄዳችሁ የራእይን መጽሐፍ ስታጠኑ በጣም ብዙ ቦታ ሰባት ቁጥር ታያላችሁ ዝም ብሎ አይደለም የገባው በአጋጣሚ አይደለም ሆን ተብሎ ነው ሰባት ቁጥር የምልአት ቁጥር ነው ሰባት ቁጥር መለኮታዊ ቁጥር ነው ፍጹም ሙላትን የሚያሳይ ነው ሰባት ነገሮችን ነው ስለዚህ እናንተ አሁን ምንድን ማሳየት ያለባችሁ ይሄ ከተሰጣችሁ ይሄ ተሰጥቶኛል ምትሉ በውስጥ ያለ ውስጥ ያለ ምትሉ ከሆነ በዚህ ላይ ትጋትን ሁሉ እያሳያችሁ በጎነትን ጨምሩ በምናችሁ ላይ በእምነታችሁ ላይ እምነት ከየት መጣ ተሰጥቷችሁ ነው አሜን ስለዚህ በተሰጣችሁ በዚህ እምነት ላይ በዚህ ህይወት ላይ በዚህ ተስፋ ላይ ምን ጨምሩ እናንተ በጎነት ን ጨምሩ በጎነት ባህሪ ነው ነው በጎነት ቨርስ መን ቨርቹ ነው የሚለው እንግሊዝኛ ቨርስ መን ይልና ምሳሌ 31 ላይ አለ እንደ እንደሱ ይላል ልባም ሴት ብሎ ያቀርብልል ምን ታደርጋለች የሚለው ተሰራለች ይላል እንዲ ታደርጋለች ይላል እንዲ ታደርጋለች አለ ቤተሰባን በደምን ትጠብቃለች ከዛስ ደግሞ ድሆችን ምን ታደርጋለች ይላል ትረዳለች ይላል ስለ ቨርቹ ሲነሳ በምንድነ ቨርቹ የሚገለጠው በስራ ነው የሚገለጠው ስለዛች ሴት የአፍንጫ ካነት አደለም ይነግረን ስለዛች ሴት የፀጉሯ ዞማነትን አደለም ይነግረን ይገባቸዋል የቁመቷን መለሎነት የወገቧን ሸንቃጣነት አደለም ይነግረን እኮ ሴት ብሎ ለዚህ እኮ ነው ማን ያገኛታል ብሎ ያለው ጠቢቡ ሰለሞን ማን ያገኛታል የማያገኛት እኮ ወገኖች ስለሌለች አደለም ስለማትታይ ነው ምክንያቱም ሰው ቆንጆ ላይ ሲሻማ አይን ደመ ግቡ አይነ ግቡ ምናምን ግቡ ውስጥ ስንትን ሲል እሷን የሚያየትም የለም ስለዚህ ማን ያገኛት አልኮ የሚለው በቃ ማትገኝናት ምናምን ለማለት እኩ አይደለም ግን ወንድ ሁሉ ምንድን ነው የሚመለከተው ውበት ነው የሚመለከተው ውበት ግን ምንድን ነው ከንቱ ደም ግባትም ሀሰት ነው ይላል እኳ አለም የእግዚአብሔር መትፈራ ግር ስፋት ባርጋል ከንቱውን ነገር ሀሰት የሆነውን ነገር ምን ያደረጋል ሰው እድ ድሮ ኢትዮጵያ ያስታውሳለሁኝ አንዳንድ ጭርች ትዚ ይለኛል አንዲት ልጅ ጌታን ተቀበለች እና ዳነች በቃ ፍዝዝ የምታደረግ አይነት ቆንጆ ናት ገባቸው ሲፈጥራት ቆንጆ ናት እና ደህንነት ኔካላስተማርኩ ብለው እንትኖቹ ጠብ ጀመሩ ማለት ነው እኔ ማስተማር ኳኔ ማስተማር መጀመሪያ ት ያልኩት የቀደምኩት ምናምናም ብለው ደነት ለማስተማር ሻኮቱ ጀመር አንዱ እንዲያውም እንደዚህ እንትን እንደዚህ ሲያገለግሉ ልጅቷ በጣም ቆንጆናት መጣች እና አጋንንት ነበረባት ከዛ ጸልይ አጋንንቱን አስወጣሁና እኔ ገባኋል አንዱን አስወጥቶ አንዱ ሲገባ ውበት ምንድን ከንቱ ነው ደምግባትም አሰት ነው ስለዚህ ሰው ያንን ሲመለከት ይችን ማንም አያትም ወገኖቼ ስራ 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 በጎነት ማለት መስራት ማለት ነው በጎ መስራት በጎ ስራ በጎ አድራጎት አንድ ነገር ልንገራቸው ግን ስራ እንደምሰሩ አቃለ አሜሪካ አስቸጋሪ ነው አለ እንዴ ስራ ደግሞ አለ ስለዚህ ትሰራላችሁ ወን በጎ ስራ ማለት ተቀጥረን ሄደን የምንሰራው ስራ የቤት ክራይ ለመክፈል ቢል ለመክፈል ደሞ ምግብ ለመግዛት እንትን ለማለት ምናምናምን የምንሰራው ስራ ማለት በጎ ስራ አይደለም እሱ እሱ ስራ ነው ሌጣ ስራ ነው አንድም ስራ ሁለትም ስራ ምናምን ሰርተን እንትን ብለን ጠዋትም ሌሊትም ተነስተን ማታም ተደናብረን ምን ብለን ምናምን ተክተል ልንሰራ እንችላለን ያ ስራ ምን ይባላል ለራሳችን ለመኖር የምንሰራው ስራ ስራ ይባላል ለሌላው ሲሆን ግን በጎ ስራ ይሆን በስራና በበጎ ስራ መካከል ያለው ልዩነት ለራሳችን በምንሰራው እና ለሌሎች በምንሰራው መካከል አንዳንድ ጊዜ እንደዛም ሰርተን ለሌላውም ልንሰራ እንችላለን ብዙዎቻችን አሜሪካ የሚኖር አንድ ኢትዮጵያዊ በተለይ ከፍ ብሎ የመጣ ኢትዮጵያዊ ትከሻው ላይ ቢያንስ ቢያንስ አንድ ሰላሳ ቁጭ ያሉ ሰዎች አሉ እንደ ማድረግ እንደዚህ የተደረደሩ እዛ ኢትዮጵያ የሚኖሩ አንድ ሰላሳ ሰዎች አይጠፉም ከሻው ሁሉም ይዞ ይዞረው አለ ስለዚህ ለእነሱ እንረዳለን ሰራል ጥሩ ነው በጎ ነው በጎ ግን እነሱ ምን ስለሆኑ ነው የምንረዳቸው ወይ ወንድማችን እህታችን አባታችን እናታችን አክስት አጎታችን ወይ ዘመድ ምናምን ይሆናሉ በጎ ስራ ግን ከዛ ያልፍና ለማናቃቸው እስቲ ውስጥ ሙስሊም የሚረዳ አለ ማለት ማለት ሙስሊም ሃይማኖቱን ማለት አይደለም ሰው ሰውን ማለት ይገባቸዋል ብዙ አናስበውም ማለት እንዲያውም እየረዳን ከነበረም ወሬ ሰምተን ሙስሊምን ከተባለ ቀስ ብለን ልንሰርዘውሉ እንችላለን ልናወጣው እንችላለን ከሊስት ውስጥ ይገባቸዋል ግን ሰው ናት ሰው ነው በእግዚአብሔር መልክና ምሳሌ ተፈጠሩ። እንዲያውም በጎን ስራ የሚያደምቀውና በጎ የሚያደርገው ለማይገባቸው ስናደርገው ዚላቸው አላርብለት የተመለከት ነው እንግዲህ ለዚህ ሰው ባልንጀራ የሆነው የትኛውን ሲል ምህረት ያደረገለት አለ ወገኖች ይህ አገልግሎት የምህረት አገልግሎት ነው የምህረት አገልግሎት ማለት ነው ምህረት ማለት ለማይገባው የሚሰጥ ስለዚህ የፈለገ ይሁን ሃይማኖታቸው የፈለገ ይሁን እንት ይሁን ጂኦግራፊካል ሎኬሽን የፈለገ ይሁን ዘራቸው ቀለማቸው ነገር ግን ወገኖች ሰው ስለሆኑ ብቻ ከምን ተነስተን ከእምነት ሃሌሉያ ከምን ተነስተን ከህይወት ከተሰጠን ህይወት ከምን ተነስተን ከተስፋ ከተሰጠን ተስፋ ተነስተን ስናደርገው ወገኖቼ ያን ጊዜ በጎ ስራ ይሆናል አንድ ገል ንገራቸው ወገኖቼ ብትጾሙ ብትጸልዩ በአንድ እግራችሁ ቆማችሁ ዓመታት ብትቆዩ ወገኖች እግዚአብሔር በምንም አይነት እናንተ ውስጥ በጎነትን አይጨምርም ይሄን ልንገራቸው ልድገመው እንደው እንደ ተክልያ 14 ዓመት እግራችሁን ቅሽ እስኪል ድረስ እንዲህ በአንድ እግር ቆማችሁ ብትጸልዩ ወገኖቼ እግዚአብሔር በጎነትን አይጨምርላችሁ ምክንያቱም እምነትን ሰጥቷችኋል የከበረ እምነትን ሰጥቷቸኋል ከሐዋርያት ጋር የተካከለ እምነትን ሰጥቷቸኋል በአምላካችንና በናታችን በኢየሱስ ክርስቶስ ጽድቅ የተገኘ ምክንያቱም ህይወትን ሰጥቷችኋል እርሱም በመምሰል የምትኖርበት ህይወትን ሰጥቷችኋል ኃይል ያለው የመለኮት ኃይል ያለው ህይወትን ሰጥቷችኋል እርሱም በማወቅ ውስጥ የሚሰራ ተስፋን ሰጥቷችኋል ከመለኮታዊ ባህር ተካፋዮች የምትሆኑበት በቃ እሱ ሰርቶ ምን አርጓል አይሰማም አይሰማ አይሰማ ምን አርጓል ስለዚህ አሁን ስጠኝ እያላችሁ ጌታ ሆይ እንደ ምናምን አይሆንም እኛው ራሳችን እዚህ የተሰጠን ላይ በጎነትን መጨመር አለብን ብድግ ብለን ተነስተን ወስነን አቅደን በጎ መስራት አለብኝ ከዛሬ ጀምሮ በጎ ምንሰራ ወገኖች ልንገራቸው አለ የሆነ ስለንትን እርዳታ እናድርግ ስለንትን ምናምን ስለንትን ተብሎ ስንለመን አደለም ወገ ላይፍ ስታይላችን መሆን አለበት አሜን አሜን እንዲያው ልንገራቸው አደለ በቀሪ ዘመናችን በጎ የማናደርግበት ጊዜ መኖር የለበት ለምን ክፉ ለማድረግ ጊዜ የለንም አሜን ስለዚህ ሁሌ የምናደርገው ወገኖች ልንገራችሁ ኢትዮጵያ ውስጥ በጣም ብዙ ድሆች አሉ ድሃ ሲባል ድሃ ብዙ ጊዜኛ በደንብ አንረዳ ሁሉ ድሃ ነው ምናምን እንላለን ኖ ኖ ኖ አዲስ ኪዳንን በማጠናበት ጊዜ ድሆችን በሁለት ይከፍላቸዋል ለካ አማርኛ ስለሆነ ማነበው ወይም እንግሊዝኛ ስለሆነ ማነበው ለካ አይገባኝም በግሪኩ ሄጄ ሳነበው ግን ሁለት ቃል ነው የሚጠቀመው አንደኛው ድሃ የሚለው ቱኮስ ቱኮስ ነው የሚለው አንደኛው ደግሞ ፔኔስ ነው የሚለው እና ሁለቱንም ግን ድሃ ነው የሚላቸው መጽሐፍ ምንድን ልዩነታቸው ብዬ ሄጅ የተመለከትኩኝ እነዚህ ቱኮስ ብሎ የሚላቸው ያጡ የነጡ ድሆች ናቸው የድሃ ድሆች ናቸው አንዳንድ ቦታ መጽሐፍ ቅዱስ ጎስቋሎች ወይም ደግሞ ምስኪኖች ብሎ ይጠራቸዋል ግን ምን አይነት ድሆች እንደሆኑ ነገራቸው በዛን ዘመን በዛን ዘመን በነበረው ሶ ኢኮኖሚክ እንትን ስታተስ አራት መገለጫዎች ወይም ማንነት አላቸው አንደኛ እነዚህ ሰዎች ፐርማንንትሊ ዲስብል ናቸው በዛ ዘመን ሶሻል እንትን የለ ምን የለ በቃ ዲስብል ከሆኑ መስራት አይችሉ አይነ ስውር ከሆኑ ምን ስለዚህ እነዚህ የተገለጡ ድሆች ናቸው ወጥተው ምን ያደረጋሉ ይለምናል ሁለተኛ ባል የሞተባት ሴት ምክንያቱም ባል ብሬድ ዊነር ስለሆነ ባልየው ሲሞት ምንም ገበ አይኖራትም ሶስተኛ ወላጅ የሞተባቸው ልጆች ኦርፋን ነው የሚሆኑት ዊዶስ ኦርፋንስ እነዚህ ካልተረዱ ይሞታሉ ለዚህ ነው ያቆብ በእግዚአብሔር አፊት ንጹህና ነውር የሌለበት አምልኮ ምንድን ነው አለ መበለቶችንና ወላጆች የሞትባቸው ልጆችን በመከራቸው መጠየቅ ነው አለ አምልኮ ማለት ይሄ ነው ነው አራተኛ ስደተኞች ናቸው የኢኮኖሚ ስደተኞች ሆኑ የጦርነት ስደተኞች ሆኑ ብቻ በሆነ መንገድ የተሰደዱ ናቸው እነዚህ ሰዎች ቱኮስ ነው የሚባሉት ድሆች ናቸው ግን ካልተረዱ የሚሞቱ ናቸው ፔኔስ ግን ማለት ድሆች ነው የሚላቸው ነገር ግን ድሃ የተባሉት በንጽጽር ነው እንጂ የቃሉ ትርጉም ድሃ ማለት አይደለም በቀጥታ ሲተረጎም ሌበረርስ ነው የሚለው ሌበረርስ ወይም የጉልበት ሰራተኞች ለምንድን የጉልበት ሰራተኞችን ድሆች ብሎ የሚላቸው በቀን ወጅ ወይም በቀን ክፍያ ነው የሚኖሩት እና ካልሰሩ መኖር አይችሉም ከማን ጋር ነው እነሱ እንዲህ ያላቸው ከባላአባቶቹ ጋር ከጌቶቹ ጋር ይገባቸዋል በሌ ቁጭ ብለው መሬት አላቸው እያሳረሱ ምን እያሉ ከሚኖሩት ጋር ከነሱ ጋር እያነጻጸረ ነው ድሃ የሚላቸው ስለዚህ የንጽጽር ድሃ አለ እንደገና ደግሞ የድሃ ድሃ አለ ወገኖች የኢትዮጵያ ውስጥ በጣም ብዙ የድሃ ድሃዎች አሉ እኔ እግዚአብሔር ራእይ ሰጥቶኝ ሚኒስትሪ አቋቁሚ አሁን በዚህ አቅጣጫ በጣም እየሰራው ነው ያለሁት ኢትዮጵያ ውስጥ የተመላለስኩ ነው በጣም በጣም ያሳዝም ሚሞቱ ካልረዳ ናቸው የሚሞቱ በጣም ብዙዎች ወገኖቼ እውነቱ ልንገራቸው እኔ እናንተ እዚህ በጣም ብዙ የሚተርፈን ሰዎች እዚህ ውስጥ የማይተርፈው የለም የለም ይህንን ስል በጣም ሀብታሞች ናቸው እያልኳቸው አለም እናንተ ፔኔስ ናቸው ወይም ደግሞ ለፍቶ አዳሪዎች ናቸው ጥራቹ ግራቹ ምትኖሩ ናቸው ቁጭ ብላችሁ ምትበሉ አይደላችሁ ሁሉም እዚ ውስጥ እርግጠኛ ነኝ ሁሉም ፔነስ ነው ሁሉም ድሃ ነው ሪላቲቭሊ በንጽጽር ድሃ ነው ወይም ደግሞ ጥሩ አዳሪ ነው የሚገርማችሁ ነገር በአዲስ ኪዳን ቤተክርስቲያን ውስጥ ስመለከት አንደኛ ሲጀመር ምን በመካከላቸው ምን አልነበረም ምኖች አልነበሩ ድሆች አልነበሩም ሄጄ ሳዮ ቱኮስ ነው የሚለው እነዛ አይነት ደሆች ያልነበሩ መካከላቸው ለምን ይረዳዱ ነበር ሁለተኛ ደግሞ ምኖችን ይረዱ ነበር በሌላ ቦታ ያሉትን ድች ይረዱ ነበር ለምሳሌ በኢየሩሳሌም ቅዱሳን መካከል ያሉትን ድች ይረዱ ነበር አለ እንዴ ሰዎች ራሳቸው ፔኔስ ናቸው ግን ትኮሶችን ይረዱ ነበር ምን ማለት ነው እነሱ ጥሩ ዳሪዎች ናቸው ግን ሼር ያረጉ ነበር ስለዚህ በጎነትን ጨምሩ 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 በበጎነት ስላይ ምን እውቀትን ለምንድን ይሄን የሚለን አንዳንድ ጊዜ በጎነት ይባልና ግን ምን የሌለው በጎነት ይሆናል አይሰማኝም እውቀት የሌለው በቀደመ የገጠመኝ ልንገራችሁ ኢትዮጵያ ነበርኩኝ ኢትዮጵያ ነበርኩኝ እና ለድሆች አንዳንድ ነገር ለማሰባሰብ ጥረት አደርግ ነበር እና ማቃቸውን ሀብታም ክርስቲያኖችን አነጋግርኳቸው አወራው ከብዙዎቹ ጋር ብዙዎቹ ፈቃደኞች አይደሉም ድሆችን ለመርዳት ሰልችተዋል ወይም ደንትን ብለዋል ወይም ደግሞ አላ አደለም ስንቱ ደርሰ ይቻላል ምናምን አይነት አቋም አላቸው ከዛ በኋላ ግን እዛው እያለሁኝ እነዚሁ ሀብታሞች ከነዚህ ውስጥም ያሉበት አንድ ፕሮግራም ስካይላይት ሆቴል አዘጋጅተው ነበር ያዘጋጁት ምንድን ነው ለአንድ ነብይ ስጦታ ለመስጠት ነው ሰርፕራይዝ ሊያደረጉት ነው ያ ነብይ ወገኖቼ በጣም በጣም ሀብታም ነብይ ነው በጣም ሀብታም እና ግን አለው እንዳለው ያውቃሉ ምንም ችግር የሌለበት ሰው ነው በጣም በጣም ገንዘብ ያለው ሰው ነው ግን ሰርፕራይዝ ልናደርገው እንፈልጋለን ብለው እዛ ስካይላይት ሆቴል ዘጋጅተው በምንድነው ሰርፕራይዝ ያደረጉት የ21 ሚሊየን ብር መኪና ብራንድ ኒው መኪና ገዝተው እላዩ ላይ ዲኮሬሽን አበባ ምናምን አድርገው ሶሻል ሚዲያ ላይ ነበረ የአደባባይ ሚስጥር ነው ምናልባት አንዳንዶቻችሁ ማየታችሁታል ሰጡት ኦኬ ብሎ ተቀበላቸው እዚ ያላችሁ አንዳንዶቻችሁ ኢትዮጵያ ለነብይ እንትና ምናምናምን ገንዘብ ምትልኩ አላለ ዳታ ምናምን ባለ ምክንያቱም ሰዎቹም ይደርሷችኋል በየቴሌቪዥን ናቸው በየቻናላቸው በየምናቸው ደግሞ በጣም ስማርት ናቸው አግሬሲቭ ናቸው ስለዚህ ሰው ይሰጣል አነገር ልንገራቸው በጎነት መጨመር አለብን ግን በጎነታችንን በምን ማድረግ አለብን በእውቀት ማድረግ አለብን በእውቀት እውቀት ስላችሁ ነው ዝም ብሎ እውቀት ማለት አይደለም ነገር ግን ለማን ነው ማድረግ ያለብኝ የት ነው ማድረግ ያለብኝ በጣም የሚያሳዝነኝን ነገር ልንገራችሁ አዲስ አበባ ውስጥ ህንፃ ለመስራት ተብሎ ይገባቸዋል ቸርች ህንፃ ምናምን ለመስራት ተብሎ በጣም ስብሰባ ይደረግና ይህን ያህል ሚሊየን ተሰበሰበ ምናምን ይባላል እና ጎበዞች ናቸው ይሄ አሰባሳቢዎቹ እንደኛ ዘመን ሰዎች አደሉ ማለት በጣም ጎበዞች ናቸው ለምሳሌ አንዳንዶቹ ምን ያደርጋሉ የሆነ ኦክሽን ምናም ጨረታ ምናን ያዘጋጁና ከፊት ካሉት ከአንዳንዶቹ ጋር ነው ይግባባሉ ይተዋወቃሉ ደና ጠቀም ያለ ቁጥር እንዲጠራ ይደረጋል ስለዚህ ከስንትል የምንነሳው ምናምን ሲባል እኔ አምስት መቶ ብሎ ይጀምረዋል ማለት ነው ሰው ያላሰበውን ከዛ በኋላ ግን ቼስ ወደ ታቻ ይወረድ ወደ ላይ ነው ስለዚህ በይሉንታ ሰው እንትን ያደርጋል ማለት ነው ያ ሰው ላይ ይችላል ግን እንትን ያደረገዋል ያሟሙቀዋል ኖት ወገኖቼ ታይታ ያለበት ስለሆነ ሰዎቹ ለመታየት ብለው ለመታወቅ ብለው በሰው ፊት እንዲጠሩ ይደርጋል አንደገልንገራችሁ እዚህን ያል ይሰጣል እውነተኛ የወንጌል ሰባኪዎች አፋር ገብተው ጂሌ በታጠቁና ለእምነታቸው ሊያርዷቸው በሚችሉ ሰዎች መካከል ወንጌል የሚሰብኩዋሉ ሶማሌ ክልል ውስጥ ወንጌል የሚሰብኩዋሉ አሶሳ ውስጥ ወንጌል የሚሰብኩዋሉ አንዳንድ በጣም ከባድ አስቸጋሪ የሆኑ ቦታዎች ውስጥ ወንጌል የሚሰብኩ አገልጋዮች አቃለሁኝ የሚረዳቸው የለም ለምንድን ነው በጎነታችን በምን ላይ ተመሰረተ መሆን አለበት በእውቀት ላይ ስለዚህ እውቀት መጨመር አለብን ማጥናት አለብን ማሰብ አለብን ማየት አለብን የምናደርገው የትኛውም በጎነት የት እንደምሄድ ማወቅ አለብን እውቀትን ጨምሮ በእውቀትም ራስን መግዛት ወገኖቼ የክርስትና ትልቁ ትእዛዝ ምንነው ታውቃላችሁ? ራስን መግዛት ነው ለምን ምክንያቱም መጽሐፍ ቅዱስ ይሄን አታርግ ህን አትንካ ይን አትቅመስ ን ምን አደለም የሚለን ግን ራሳችንን እንድንገዛ ነው ያስተምረን ስለዚህ በጎነታችን ራሳችን በመግዛት የተሞላ መሆን አለበት ራስን በመግዛትም ደግሞ ምን መጽናትን እዚጋ ትንሽ ቆም ብየለንገራቸው መጽናትን እዚህ ውስጥ እንኳን በእርግጠኝነት መናገር የመጀመረው በተለያየ ጊዜ በጎ ስራ የጀመራችሁ ሰዎች አላቸው አደለን እህታችን ምህረት ምንም ጉዳዩ እኳ አደለም እንደ ማንኛውም ሰው እሷ ዝም ብላ ማገልገል መዘመር ትችላለች ግን በወረና አካባቢ ብዙ ከብቶቻቸው የሞቱባቸው ሰዎች አሉ በድርቅ ስለዚህ ለምን አንረዳቸውም ብላ ይሄንን ኢኒሽቲቭ ፈጠረች አለ እግዚአብሔር ይባርክሽ በጎነት ነው እንደዚህ አይነት የተለያየ ነገር አርጋችሁ ሊሆን ይችላል ግን ፕሮሰሱ ከባድ ነው ገሎች ፕሮሰሱ ከባድ ነው ብዙ ነገር ይደርስባችኋል ብዙ ልትባሉ ትችላላችሁ በተለይ በተለይ እንደ ኢትዮጵያ ባለ ሀገር በጣም የሚገርመኝ ድሃ ሀገር ድሃ ህዝብ ድሃ መንግስት ነገር ግን ደግሞ ለመረዳት የማይመች ወይም አናዳጅ ለማኝ አይነት ይገባቸዋል ማይመች ለማኛላለ እኔ እኔ ስለምጨቀጨቅ ነው አንዳንድ በጎ አድራጎት የሚያደርጉ አሉ ለንትኖች እንትልከን ይላሉ ገባቸው ባ አሁን ለምሳሌ መነፅር አንዱ ኮንቴነር ነው የላከው ስለዚህ መከራውን በልቶ አርፎ ኮ በሰላም መኖር የሚችል ሰው ሲያሰባሰብ ሲደርስ እንትን አምጣ እንትን የታለ እንትን ምናምን በቃ መከራውን አበሉት መጨረሻ እንዲያውም አልወጣም ማለ ይገባቸዋል ብለው ነገር ማለት ለመርዳትም እንመች አይደለም ስለዚህ ምን ያረጋል ያታክታል አለ ወገኖቼ ራስንም በመግዛት ላይ ምን አይሰማም መጽናትን ምን ማለት መስላችሁ የፈለገውን ይበሉን ሊበሉ ነው እንትሊሉት ነው ይኸው ከዛ በኋላ መኪና የገዛው ያንን የንትንትን እርዳታ ምናም ከሰበሰበ በኋላ ይገባ ይችላል እንትን ሊሉን ይችላሉ ምን ልንባል እንችላለን ሁኔታዎች ላይ መቹ ይችላሉ ግን በጎ በመስራት ምን መሆን አለብን መጽናት አለብን መጽናት አለብን ይህን ሳስብ ወደዚህ የመጣሁ ሮሜ ምራፍ ሁለት ላይ አነበብኩና በጣም ልቤ ይነካኝ ከዚህ ጋር የሚሄድ አሰብ ነው ሮሜ ምራፍ ሁለት ቁጥር ቁጥር ስድስት እና ሰባት ላንብብላችሁ እርሱ ለእያንዳንዱ እንደ ስራው ያስረክበዋል እርሱ የሚለው እግዚአብሔርን ነው እርሱ ለእያንዳንዱ እንደ ሥራው ያስረክበዋል በበጎ ሥራ በመጽናት ስራ በመጽናት ምስጋናንና ክብርን የማይጠፋንም ህይወት ለሚፈልጉ የዘላለምን ህይወት ይሰጣቸዋል አሜን ምስጋናን ከማ ከእግዚአብሔር ክብርን ከማን ከእግዚአብሔር የማይጠፋ ህይወትን ከማ ከእግዚአብሔር ለሚፈልጉ ሰዎች የዘላለም ህይወት ግን በበጎ ስራ ምን በማድረግ በመጽናት ስለዚህ ራስን በመግዛት ላይ መጽናትን በመጽናትም እግዚአብሔርን መምሰል እግዚአብሔር መምሰል ነግር ምክንያቱም መርዳት መልካም ማድረግ በጎ መስራት ከምን ጋር አብሮ መሄድ አለበት ከቅድስና ጋር እግዚአብሔርን ከመፍራት ጋር ክብርን ሁሉ ለእሱ ከመስጠት ጋር መሄድ አለበት አንዳንዶች እንደዛ ያደርጉና ወጥተው በየንትኑ ምን ይላሉ እና ያው የረዳኋቸው ማለት በእኔ በኩል የተረዱ ናቸው ያው ማለት እኔ ስረዳ እንትንሳ አድርገ የቆየቸው ቃላለ እኔ ያስ ስለ ራስ መስበክ ስለ ራስ ማውራት ወገኖች ያነገር እኛ በጎ መስራት አንችልም እርሱ ግን በእኛ ውስጥ መስራት ይችላል አሜን ስለዚህ በእኛ ውስጥ በጎነት ከተሰራሱ እሱ ነው ስለዚህ ክብር ለማን መሆን ያለበት ለእግዚአብሔር መሆን ያለበት በጎ ስንሰራ ራሳችን መግዛት አለ መግዛት ማለት ልንገራቸው አለ አንዳንድ ጊዜ ብዙ ነገር እጃችን ላይ ይመጣል እንደዚህ አይነት ስራ ብዙ ነገር እንፈተናለን ስለዚህ ሌላውን መግዛት አይደለም ያልብን ማንን ነው መግዛት ጸጥበል እያልን ራሳችንን እየገዛን ነው እየጸናን ነው እግዚአብሔርን እየመሰልን ነው ከዛስ እግዚአብሔርን በመምሰል የወንድማማች መዋደድ በወንድማማች መዋደድ ፍቅርን ጨምሩ እችን ቶሎ ልንገራቸው እኔ ብዙ ጊዜ አንብቤዋለሁ ይንን አይገባኝም ምን ጨምሩ የወንድማማችን መዋደድ ጨምሩ ልና በወንድማማች መዋደድ ፍቅርን ጨምሩ መዋደድ ፍቅር ምንድነው ልዩነታቸው ነው የሚደጋግማቸው ወገነች በጣም የተለያዩ ናቸው የመጀመሪያው የሚለው ምንድነው የወንድማማች መዋደድ ጨምሩ ነው ሚለው ምን ማለት ነው የወንድማማች መዋደድ አንድ ቃል ነው በግሪኩ ፊሊያደልፊያ ፊላደልፊያ ፍቅርን ጨምሩ ይላል ፍቅር የሚለው አጋፔዮ ነው የሚለው ሌላ ቃል ነው አጋፔዮ ፊላደልፊያ የከፈላቸው በሁለት ሁለቱም ፍቅር ወይ መውደድ ናቸው ለምን እንደከፈላቸው ልንገራችሁ አደልፊያ የሚለውን ፊሊያ ማለት ፍቅር ነው አደልፊያ የሚለውን ለብቻው ካጠና ነው ማህፀን ማለት ነው ከአንድ ማህፀን የወጡ ለማለት ነው ወይም ደግሞ ወንድማማች ፊላደልፊያ ማለት የወንድማማች መዋደድ ነው አይደል የወንድማማች መዋደድ ነው ምንድነው ፊላደልፊያ ለምንድነው ነው ወይም ደግሞ ከፍቅር የሚለየው ስሙኝ ወገኖች ለአማኞች ብቻ የምናደርገው ነገር አለ በጎነት አለ ለአማኞች አማኝ ስለሆኑ ምክንያቱም ምኖቻችን ናቸው ወንድም እህቶቻችን ናቸው ለምንድ ነው ምህቶቻቸውን ከአንድ አባት የተወለድን ስለሆነን ከአንድ ባህፀን የወጣን ስለሆነን አሜን ለዚህ ነው ሄዳችሁ አንደኛ ጴጥሮስ ምዕራፍ አንድ ቁጥር ሀ አንድን ብትመለከቱ ምን ይላል ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥበቃችሁ ተዋደዱ ለምን ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለምና ነገር ግን በህያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ተወልዳችኋል ስጋ ሁሉ እንደ ሳር ክብሩም እንደ ሳር አባ ነው ሳሩም ይደርቅ ይረግፋል አምላካችን ቃል ግን ለዘላለም ይኖራል ምን ማለት ነው እናንተ የተወልዳችሁት ከቃል ነው ከማይጠፋ ዘር ነው ስለዚህ ተዋደዱ እርስ በርሳችሁ የስጋ ከወንድሞች ቶች ሊኖራችሁ ይችላሉ ግን የስጋ ነው ይረግፋል ይጠፋል ይሄ ግን ዘላለማዊ ነው ስለዚህ ወገኖች እኛ ኢተርናል ፋሚሊ ነን አሜን ቁርኝታችን ጊዜያዊ አይደለም እስከ አድገን እስክንወጣ አይደለም ይገባቸዋል አግብተን እስክንወጣ በየፊናችን እስክንሄድ አይደለም ይሄ ዘላለማዊ ቤተሰባዊነት ነው ስለዚህ ለወንድሞች ምን እንሰጣለን ማለት ነው ቅድሚያ ሲበሉልኝ ምን እንሰጣለን ለዚህ ነው የወንድማማች መዋደን ጨምሩ ይልና ከዛ በኋላ ግን ፍቅርን ጨምሩ ያለ ፍቅር ጀነራል ነው ፍቅር አማኝ ስለሆነ ስለሆነ ብቻ አይደለም ሰው ስለሆነ የእግዚአብሔር ፍቅር ነው ሃሌሉያ ለሁሉ የሚሆን ነው አያችሁ ምንድነው እየሰጠን ያለው ቅደም ተከተል ነው ገላቲያ ምራፍ ስድስት ላይ ሄዳችሁ ስትመለከቱ ስለ መርዳት ይናገርና ስለ ገንዘብ ስለ መስጠት ይናገርና ምን ይላል ለሰው ሁሉ እንግዲህ እስ ጊዜ ካገኘ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ይላል ቅደም ተከተሉ ተመልከቱት ለሰው ሁሉ ይልቁንም ለሃይማኖት ለእምነት ቤተሰቦች ስለዚህ ምን እናድርግ ነው የሚለው በጎነትን እንጨምር በጎ ስራን እንስራ እንዴት በእውቀት እንዴት ራስን በመግዛት እንዴት በመጽናት እንዴት እግዚአብሔርን በመምሰል እንዴት በወንድማመች ማደድ እንዴት በፍቅር በጎ ስራን እንስራ እንትጋ ለምንድን ይህን የሚነግራቸው ይሄ እነዚህ ባህሪያቶች እንዲኖራቸው የሚነግራቸው ምክንያቱም ቶሎ ልንገራቸው ምክንያቱ ሁለተኛ ጴጥሮስን የጻፍበት የጴጥሮስ የጻፊው ዓላማ ምንድን ነው ቀጥሎ ምራፍ ሁለትና ሶስት ላይ የሚነግራቸው ስለ አሰተኛ አስተማሪዎች ነው ስለዚህ የሐሰተኛ አስተማሪዎችን ትምህርታቸውን ብቻ አይደለም የሚነግራቸው ሄዳቸው እናንተ ብታነቡት ትምህርታቸውን ብቻ አይደለም ባህሪያቸውን ነው የሚነግራቸው ሐሰተኛ አስተማሪዎች ምን አላቸው ሁለት ነገር አንድ ትምህርት የሚያጠፋ ኑፋቄ አላቸው ሁለት ባህር ያላቸው ወደ ባህርያቸው ስንመጣ ደግሞ በሁለት ይከፈላል የባህርያቸው መገለጫ ይሄ ነው ላንብብላችሁ አብረን ናንብበው ምራፍ ሁለት ነገር ግን አስተኛ ነቢያት ደግሞ በህዝቡ መካከል ነበሩ እንዲሁም በመካከላቸሁ ደግሞ አስተኛ አስተማሪዎች ይሆናሉ እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሹልከው ያገባሉ ብዙዎች ተመልከቱ ይሄ ምናቸው ነው ትምህርታቸው ነው አለ እንዴ ማለት ኑፋቄ ነው ከዛም ይላል ብዙዎችም በመዳራታቸው ይከተሏቸዋል በእነርሱም ጠንቅ የእውነት መንገድ ይሰደባል ገንዘብንም በመመኘት በተፈጠረ ነገር ይረቡባቸዋል ፍርዳቸውም ከጥንት ጀምሮ አይዘገኝም ጥፋታቸው አያንቀላፋም ተመልከቱ ወደ ባህርያቸው ስንመጣ ሁለት አሲድ ቴስቶች አሉ ሁለት ሊትመስ ቴስቶች አሉ ምንድናቸው ካላችሁኝ አንደኛው ሴክል ኢሞራሊቲ ነው ሶስተኛ ሁለተኛው ገንዘብን መውደድ ገንዘብን መመኘት ነው ወይኖች አንድ ነገር ልንገራችሁ ማንም አገልጋይ እኔንም ጨምሮ ገንዘብን መውደድ የገንዘብን መውደድ ዝንባሌ አዝማሚያ ካያችሁብኝ ወገኖቼ የስተት አስተማሪነት የስተት የውሸተኛ አገልጋይነት ማሳያ ነው ማንም ማንም ይሆን ሴሰኝነት ማሳያ ነው እነዚህ ሁለቱ ሴክሽዋሊ ሞራሊቲ ና ገንዘብን መውደድ ገንዘብን መመኘት እነዚህ የሐሰተኛ አገልጋይ የሐሰተኛ አስተማሪ መለያዎች ናቸው የሐሰተኛ ነቢይ መለያዎች ናቸው የሐሰተኛ ሐዋርያ መለያ የሐሰተኛ ምናምን መለያዎች ናቸው ሁለቱ ስለዚህ ክፉውን ባህሪ ገና ሊያሳይ ነው አሁን ጴጥሮስ የሐስተኞቹን አስቀድሞ ግን እውነተኛው ባህር ይሄ ነው እያለ ነው አመን አሜን እውነተኛው ይሄ ነው ስለዚህ እናንተ በተሰጣችሁ እምነት ላይ በተሰጣሁ ህይወት ላይ በተሰጣችሁ ተስፋ ላይ እነዚህን ጨምሩ በጎነት ጨምሩ በጎነትን ደግሞ በዚህ መልኩ አድርጉት ይልና ቶሎ አራት ነገር ነገያችሁ ጨርሳለሁኝ ምንድናቸው እነዚ አራት ነገሮች እነዚህን ነገሮች ብናደርግ ምን እናገኛለን አንደኛ ቅድም ሳነብ ልብ ብላችኋል አለ ከቁጥር ስምንት ጀምሮ እነዚህ ነገሮች ለእናንተ ነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና እንዳትሆኑ አይሰማኝም ሳነብ ትስላችኋል ቅድም ያደርጓችኋልና እያልኩን ያነበብኩት ምክንያት አለኝ ምክንያቱም ኖ ኖ በደንብ እንታየው የምፈልገው ነገር እና የሚለው መጨረሻ ላይ ያለው በግሪኩ መጽሐፍ ቅዱስ ላይ ራሱን የቻለ ቃል ነው አንድ ቃል ጋር ወይም ጂኤአር የሚል ቃል ነው አንድ ቃል ነው እንግሊዝኛው ብሎ ተርጉሞታል ወይም ደግሞ ፎር ሪዝን ብሎ ተርጉሞታል ራሱን የቻለ ቃል አማርኛችን ግን አያይዞ ነው ያመጣው ስለዚህ ሁልጊዜ እንዲ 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 እና ብሎ ሲል ምን ማለት ነው የሚያሳየው ከላይ ያለውን ነገር ጃስቲፋይ ለማድረግ ነው ለማጽደቅ ነው ለዚህ ነው እንደዛ ያነበኩት ነው ምክንያቱ ይሄ ነው ለምንድን ነው በበጎ ስራ መትጋት ያለብን ለምንድን ነው በጎ ስራ መጽናት ያለብን ለምንድን ነው በጎ ስራ ማብዛት ያለብን ዋይ ወገኖች የልንገራችሁ በተሰጠን ነገር ላይ እነዚህን ሰባት ባህርያት እኔ እነዚህን ሰባት ባሪያት ልክ እንደ ሰባቱ መቅረዝ ነው ማያቸው ትዚ ማለት አንድ መቅረዝ ግን የሰባት ንጓዎች ያሉት አስታውሳችሁ መቅደስ ውስጥ ሁልጊዜ የሚበራው ወገኖች እንደዛ ነው የእግዚአብሔር ህይወት በእኛ ውስጥ ሲገለጥ እነዚህ ነገሮች ያበራሉ በእኛ ውስጥ አሜን በጎነት ያበራል እውቀት ያበራል ራስን መግዛት ያበራል መጽናት ያበራል እግዚአብሔርን መምሰል ያበራል የወንድማማች መዋደድ ያበራል ፍቅር ያበራል ሙሉ ሆንን ማለት ክርስቶስ በእኛ ውስጥ በሙላት ምን ሆነ ማለት ተገለጠ ማለት ነው ስለዚህ የመጀመሪያው ነገር ምንድን ነው የምናገኘው ይሄንን ብንጨምር በጎ ስራ በመስራት ብንቀጥል ብናበዛ ምንድን ነው የምናገኘው ወገኖች ጌታን አውቃለሁ እያለን እንላለን አለ ሰውን ስናስተዋወቅ እንኳ ምንድን ምንለው ተዋውቃት ጌታን ታውቃለች አደለ ምንለ እንትናኮ ጌታን ያውቃል ሰማችሁ እንትና ኮ ጌታን ታቃለች በተለይ የታወቁ ሰዎች ከሆነ ጌታን ያቃል ጌታን ታውቃለች። ታቃለች እንላለን አንዳንዱን ሰው ጌታን ያውቃል ማለት ይከብደኛል ጌታ ያቀዋል ብል ነው ሚሻለኝ። ምክንያቱም ጌታን አውቃለው እያለ ሰው ፍሬ ከሌለው እንዴት የሚያሳዝን ነገር ነው ስለዚህ ሚላል እነዚህ ነገሮች ለእናንተ ነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬቢሶች እንዳትሆኑ ያደርጓችኋልና ዋው ተመልከቱ ወገኖቼ የመጨረሻ ትልቅ እርግማን ምንድን ነው ካላችሁኝ ጌታን አቃለው እያሉ ስራ ፈት መሆን ነው ቁጭ ብሎ ሲያወሩ ዩቲዩብ ሲጎረጉሩ ወይም ቲክቶክ እንዲህ እንዲህ ሲጭሩ አሁን ደሶ ነላለ እንደዚህ እንደዚህ የሚደረግ ነው አጫጭር ስለሆነ ሰው እንደዚህ እንደዚህ ነው የሚያደርገው እና አንዲት ልጅ አባቴ ጥረተኛ ነው አለች እና ሳይቸግረኝ ጠዋት ስወጣ አንድ የሆነ የሚያስቅ ነገር አይቼ ላሳየው ስልኩና ብዬ አለች ስልኩ ላይ ከዛ በኋላ ስመጣ እንዲህ ብሎ እጁ ደርቋል አለች ምን ሆነ ነው ስለ በቃ እጄ እንደዚህ ሆነብኝ ምን ምን ሆነ ስለ አይ ያንን እንዲ እንዲሳደርግ የሚቀጥል ነገር አይደለም ይገባቸኋል ወገኖች አንድ ነገር ልንገራችሁ ስራ ፈትነት ነው በጣም ብዙ የስራ ፈት ባህሪያት አንደኛ ስራፈት ፈት ሁለተኛ ደግሞ ቢሰራም ፍሬ ቢስ ስራ ፈት ማለት እኮ ከስራ ጋር ዲቮርስ የፈረመ ማለት ነው ይገባቸ ወረቀት የቀደደ ስራ ላለመስራት የትኛውን ስራ በጎ ስራ የተፋታ እንደገና ደግሞ ፍሬ ቢሰራም የሌለው እግዚአብሔር ከዚህ ይጠብቃል ከዚህ መዳን ትፈልጋላችሁ ጌታን አውቃለሁ እያልኩኝ ስራ ፈትና ፍሬቢስ መሆን አልፈልግም የምትሉ ከሆነ መፍትሄውን ልንገራችሁ በተሰጣችሁ ነገር ላይ በጎነት እንጨምር አሜን ምን ያደረጋችኋል ስራ ፈትና ፍሬቢስ እንዳትሆኑ ያደርጋችኋል ሁለተኛ እነዚህ ነገሮች የሌሉት ምንድነ ይላል እውር ነውና እውር ነውና አደለም ወደፊት ተስፋው ሊታየው ጌታ ሲመጣ የሚያገኘው ሽልማት ክብር ምናምን ሊታይ ቅርና የቀድመው ኃጢአቱን እንኳን መንጻት ረስቶታል ሁልጊዜ የሚታየው ምንድን ነው በቅርብ ያለው ነው የቀድመው ኃጢአቱን መንጻት ረስቶታል የጌታን መምጣትና የሚያገኘውን ክብር ረስቶታል በቃ ቅርብ ቅርብ ስላለው ነገር ነው እየመጣ ስለሚሄደው ነገር ብቻ ነው የሚከነከነው እግዚአብሔር ከዚህ ይጠብቀል አሜን ከዚህ መጠበቅ ከፈለጋችሁ መፍትሄው ምንድን ነው በበጎነት መትጋት ነው ሶስተኛው ስለዚህ ወንድሞቹ እና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ እነዚህም ብታደርጉ ከቶ አትሰናከሉምና ወገኖች ያን ነገር ምን አይነት ጋራንቲ ነው ከቶ ምናቶ ነው ወገኖች የሚያሰናክል ነገር በሞላበት ዓለም ውስጥ አትሰናከሉም ምን ካረጋችሁ በተሰጣችሁ ላይ በጎነትን ከጨመራችሁ እነዚህ ባህርያት ለእናንተ ከሆኑ መሰረቱ ላይ ካነጻችሁ ተክሉን ውሃ እያጠጣችሁ ካሳደጋችሁ ለፍሬ ካበቃችሁ ምን አቶን ከቶ አትሰናከሉም ዋው እንዴት አትራክቲቭ ነው ወገኖቼ ማን ይሄን አይፈልግ ከቶ አትሰናከሉ እንዲያውም ምን ታደረጋላችሁ ይላል ተጠርታችኋል ተጠርታችኋል ግን መጠራት ብቻ በቂ ነው አይደለም መመረጥም የሚመረጡት ስሙ ምርጦች የጌታ ምርጦች ከምን ውስጥ ነው የሚመረጡት ከተጠሩት ውስጥ ነው የሚመረጡት ስለዚህ እናንተ ተጠሪ ብቻ ለመሆን ምትፈልጉት ወይስ ምርጥ ምርጥ የምትፈልጉ ከሆነ በጎነትን ጨምሩ የመጨረሻው ምን ይላል እንዲሁም ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና ይላል ይሄን ነገር ከኔ ጋር ናችሁ እስቲ ከአንተ ጋር ነን የምትለ እጃችሁን እዚአብሔር ይመስገን ወገን ወደ እግዚአብሔር መንግስት ገብተናል አልገባንም ገብተናል በመንፈስ እንገባለን አንገባም በአካል አደለ እንዴ በአካልም እንገባለን ይሄኛው የሚናገረው በመንፈስ ስለመግባት አይደለም በአካል ስለመግባት ነው ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት አገባባለው ይህን ቶሎ ልነገራችሁ አገባብ አገባባለው ዝም ብሎ አይደለም ስለ ዳኑ ዳግም ስለተወለዱ ኃጢአታቸው ቅር ስለተባለ ልጆች ስለሆኑ የሚገቡ አሉ ነገር ግን በበጎ ስራ ደግሞ በመጽናት በጎ ስራ በመስራታቸው ደግሞ የሚገቡ አሉ ልዩነቱ ልንገራቸው ትዝላችኋል ዮሐንስ ራእይ ላይ ምራፍ 19 ሄዳችሁ እናንተ በኋላ ተመልከቱት ሃሌሉያ የበጉ ሰርግ ስለደረሰ ደስ ይበለን ሚስቱም ራሷን ራሷ ምን አርጋለች ስላዘጋጀች ይልና ነጭ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል እርሱም የቅዱሳን የጽድቅ ስራ ነው ይላል ምንድን ነው የጽድቅ ስራ ነው ምኑ ነው ይለው ምኑ ናት ሚስቱ አደለ ሚለው ተሰጥቷታል ሰርግ ምንሆኗል ደርሷል የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን ይልና የለበሰችው ሀር ተልባ ማለት የተልባ ግር የሚለው ሀር ነው ቀጭን የተልባ ግር ልብስ እንድትለብስ ተጉናተ እሱም ደግሞ የቅዱሳን የጽድቅ ስራ ነው ይላል ይህን ይልና ወዲያውኑ ነው ወደ በጉ ሰርግ ራት የተጠሩ ብፅዋን ናቸው ጻፍ አለኝ አንድ ጥያቄ ልጋቸው የበጉ ሚስት ማናት ማናት ቤተክርስቲያን ነው ነን አይሹር አይሽ ወደ በጉ ሰርግራት የተጠሩ እነ ማን ናቸው እኛ አለ እንዴ አለ እንዴ አልተጠራንም ወደ በጉ ሰርግራት ጠርተናል አለ እንዴ ስሙኝ በደንብ ሁለቱም እኛው ወደዚህ ከመምጣቴ ከሰባት ዓመት በፊት አንድ በጣም ትልቅ ሰርግ እኔ እስከዛሬ በህይወቴ ኢትዮጵያ ውስጥ ያየው ትልቁ ሰርግ ነው ሚሊኒየም አዳራሽ ነው የተዘጋጀው ሙሉውን ሚሊኒየም አዳራሽ ጥቅም ላይ የዋለበት ነው የአዲስ አበባ ክሪም የተባሉ ሰዎች በሙሉ የነበሩበት ነው ፖለቲካሊ በሉ አርቲስቶች በሉ ስፖርተኞች በሉ ነጋዴዎች በቃ ትልቅ ሰርግ ነበር ሙሽሮቹ ሙሽሮቹ ወጣቶች ተጋቢዎች ስብከት እንዲኖር እንፈልጋለን የሬድ እንዲሰብክ እንፈልጋለን ብለው ጠየቁ ስለዚህ ኮሚቴ የሚያዘጋጀው ኮሚቴን የደወለልኝ ሊያነጋገረኝ ቀደም ብሎ ትልቅ ሰርግ ነው እኔ የዛን አይነት ሰርግ ኢትዮጵያ ውስጥ አይቼ አላቅ ሙሉውን ሸራተን ነው ያስተናገደው እና ያለት ከባለቤቴ ጋር ሄድኩኝ ካርድ አስቀድሞ ተልኮልኛል እና ስለ አገባብ ልነግራችሁ ነው ያው ሚሊኒየም አዳራሽ ነው ኤሌክትሮኒካሊ ነው ሰው እየተፈተሸ የሚገባው ታቃላችሁ በእንትን ውስጥ እያለፈ ነው እና ጥብቅ እንትና ያለው ወረፋው የትናየት ነው እኔ እንኳን ተናጋሪም ስለነበርኩ አስቀድመው አስገቡኝ ሰው ወረፋ ጠብቆ ሄደው እና ካርድ ታሳያለ እና እያሳየ ሰው ይገባል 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 በጣም የገረመኝ ነገር ምንድን ነው እጥግ ላይ ሆነው ካርድ ጥየመጥቼ ነው እንትና እንጥራልኝ ምናምን ሚሉ አሉ የእንትና ያክስት ልጅ ነኝ ምናምን አታቃኝ ምንን ምናምናምናምን ሰውን ሚሉ አሉ እነዚህ ካርድ የሌላቸው ናቸው እዚህ ጋር ደግሞ ኮራ ብለው ካርዳቸውን እያሳዩ እየተፈተሹ ይገባዋል አገባብ እንዴት ልዩ ልዩ እንደሆነ ነው ከዛ ሁሉም ሰው ገብቶ ቁጭ ካለ በኋላ ሙሽራይቱ መጣች አባቱ ይዟት አቤት ቀውጥ ሆነ ሁሉም ሰው ተነሳ ሙዚቃ ንትን ተባለ ሰው ወገኖች የሶስቱ ምኛው ነን አንዳንዱ አገልጋይ ነው እዚህ ሶስቱም ውስጥ አለ አገልጋይ ምክንያቱ ምን ይላል አንዳንዱ በብር በወርቅ በከበረ ድንጋይ ያነጻል አንዳንዱ በእንጨት በሳር ባገድ አለ ግን በኋላ ሰዓት ይፈትነዋል በሰቱ ከተቃጠለበት ሰው በጭንቅ ይድናል አለ ሚለው ይድናል እኮ እሱ የትኛው መሰላችሁ እነዚህ አይነት ሰዎች ምንድናቸው ሄዝም ብለው ገለባ ሲሰብኩ ቆይተው ምናምን የኖሩ ሰዎች ያኔ እንትን እኮ ዘመድ ነኝ ምናምን ብለው እነዛ እንትን ካርድ ጥየመጥቼ ነው ምናምን ብለው በጭንቅ የሚገቡት ነው አስቸጋሪዎቹ ናቸው እስ ሌላው ደግሞ በጌታ ቤት ጌታን ተቀብለው በሰላም የኖረው ደግሞ ካርድ ተጠርቷል አለ ስለዚህ በደንብ እያሳየ ተፈትሾ ይገባል ማናት ሙሽራይቱ ካላችሁ ቀጭን የተልባግር ልብስ እንድትጎና ጽፍ እርሱም የቅዱሳን የጽድቅ ስራ ነው ወገኖች ልንገራቸዋለ የጽድቅ ስራ ሲሰሩ የኖሩ ሰዎች ማንም ማያቃቸው ሊሆኑ ይችላል ማስታወቂያ ማያስነግሩ ሊሆኑ ይችላሉ ነገር ግን በተለይ በተለይ ድሆችን በመርዳት ለሰዎች መልካም በማድረግ የሰዎችን ህይወት በመለወጥ በበጎነት ላይ ሲሰሩ የኖሩ ሰዎች ወገኖቼ የሚገቡት ካርድ እያሳዩ አይደለም ገና መጡ ሲባል ሁሉም ብድግ ይላል ትኩረት ሁሉ እነሱ ላይ ነው ሃሌሉያ ወገኖቼ አገባብ አንድ አይነት አይደለም ስለዚህ እነዚህ ነገሮች ለእናንተ ሆነው ቢበዙ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል እንዴት ነው የሚሰጣችሁ በሙላት በሙላት መግባት ማለት እንደ ሙሽራይቱ መግባት ትፈልጋላችሁ ይን አይሰማኝም ትፈልጋላችሁ እስቲ ይፈልጋለሁ የምትሉ ሰዎች ወገኖች የምትፈልጉ ከሆነ መሰረት ተጥሎላችኋል በዚህ በተጣላላችሁ መሰረት ላይ በጎ ስራ ከዛሬ ጀምሮ ወገኖች አንድ ነገር ወስናችሁ እንድትሄዱ እፈልጋለሁ ልኖር በቀርለኝ ዘመን በሙሉ ሰርቼ ደክሜ በማገኘው ሁሉ በጎ አደርጋለሁ ለሰዎች ስማማላችሁ እሺ ሁላችንም ያለን ግን በቀረልኝ ዘመን በጎ በማድረግ መኖር ፈልጋለሁ ምትሉ ብቻ ትቆማላችሁ በጎ በማድረግ በጎ በማድረግ ሃሌሉያ አሜን በቃል ቢሆን በጎ በመናገር በስራ ቢሆን በጎ በመስራት በትብብር ቢሆን ከበጎ ስራ ጋር ምን አድርጉ ተባበሩ አይደለም ይለው በመተባበር እኖር አለው ምክንያቱም ስራ ፈትና መሆን አልፈልግም ምክንያቱም እውር መሆን አልፈልግም ምክንያቱም በጭንቅ መግባት አልፈልግም ምክንያቱም መሰናከል አልፈልግም ወገኖች የበሉ ባካችሁ መሰናከል አልፈልግም ስራፈትና ፈትና ፍሬቢስ መሆን አልፈልግም እውር መሆን አልፈልግም የኋላውንም የፊቱን ማየት የማልችል እዚህ ብቻ ያለውን ማይ ሾርት ሳይትድ መሆን አልፈልግም በጭንቅ መዳን አልፈልግም በጭንቅ መግባት አልፈልግም ወደ እግዚአብሔር መንግስት በሙላት መግባት የምፈልገው የምትሉ ከሆነ ወገኖቼ ተነሱ ታጠቁ ከዛሬ ጀምሮ በቀረላችሁ ዘመን በሙሉ በበጎ ስራ ተገለጡ በበጎ ስራ ብዙ በበጎ ስራ ትረፉ ወስናችኋል እጆቻችንን ከልባችን ጋር እናንሳ አጭር ጸሎት ጸልላችኋል ወገኖቼ አንድ ነገር ልንገራችሁ እግዚአብሔር ለሚበላ ምን ይሰጣል እንጀራ ለሚዘራስ ዘረን ይሰጣል ምን ማለት መሰላቸው እናንተ በላተኛ ብቻ ከሆናችሁ እግዚአብሔር በታማኝነት እንጀራ ይሰጣችኋል ማለት የምትበሉት አታጡ ግን እግዚአብሔር ለዘር የሚሆን አይሰጣችሁም ምክንያቱም እናንተ የምትበሉ ብቻ ናችሁ የምትዘሩ ከሆናችሁ ግን እግዚአብሔር ለምን ሚሆን የሚሰጣችሁ ለዘር ሚሆን ይሰጣችኋል አሁን ዛሬ ወስኑ እኔ በላተኛ ብቻ መሆን አልፈልግም ያገኘውትን ሁሉ ኮንሲውም ማድረግ አልፈልግም ዘሪም መሆን እፈልጋለሁ ትላላችሁ ይሄ ውሳኔያችሁ ነው ወገኖች እግዚአብሔር በጀት ይቀይራል አሜን በጀት ይቀይራል ለምን ሚሆን ያደርገዋል በጀቱን ለዘር ሚሆን? ለሚበላ እንጀራን ለዘሬም ዘርን የሚሰጥ ነው የሚለው ወገኖች እግዚአብሔር እንዲቀይር ከተስማማችሁ ይውል ሴት አንድ ነገር ልንገራቸው ወገኖች ገበያችሁ ሲለወት ታዩታላችሁ እኔ ዝም ብሎ እንትን ባንካችሁ ውስጥ ገንዘብ ይገባል እንትናችሁ ውስጥ እያልኳችሁ አይደለም ግን እግዚአብሔር ሚንስ ኦፍ ኢንካማችሁን ይቀይራል አሜን ነገር ግን የሚቀይርላችሁ ስታሻሽሉ ራሳችሁ እንድትኖሩ አይደለም ሶፋ እንድትቀይሩ መጋረጃ እንድትቀይሩ ምንጣፍ እንድትቀይሩ ቤት እንድትቀይሩ መኪና እንድትቀይሩ አይደል አይደለም እግዚአብሔር በእናንተ በኩል የሚደርሳቸው ሰዎች ስላሉ ነው አሜን ነው አሜን ነው ሃሌሉያ ቅዱስ እግዚአብሔር ሆይ ይህ ቃልህ ነው እኔ በታማኝነት ቃልህን ተናግር ያለሁ የገለጥ ክልኝን ያለው የሰጠህኝን አካፍያለሁ ጌታ ሆይ ሀሳቤን አልተናገርኩም ፍልስፍናዬን አልተናገርኩም ፍላጎቴን አልተናገርኩም ቃልህን ተናገር ያለው አቤቱ ቃልህን አጽና ይህ ቃል ያንተ ቃል ከሆነ በኢየሱስ ክርስቶስ ስም ይህ ቃል በወገኖቼ ውስጥ ይታተም በወገኖቼ ውስጥ እግዚአብሔር እንደ ንቅሳት ይነቀስ እንደ ቅርጽ ይቀረጽ ህጌን በልባቸው እጽፋለሁ በልባቸው ማኖራለሁ እንዳልክ በኢየሱስ ክርስቶስም በእሳት ጣቶችህ ይህንን እውነት በወገኖቼ ልብ ላይ ጻፈው በጌታ በኢየሱስ ክርስቶስም እጸል ያለው እግዚአብሔር ሆይ በእሳት ጣቶች ጻፈው ሁልጊዜ ያስቡት ዘንድ ሁልጊዜ ያስታውሱት ዘንድ ሲገቡ ሲወጡ ሲበሉ ሲጠጡ ሲነሱ ሲቀመጡ ጌታ ሆይ ያሰላስሉት ዘንድ ያስታውሱት ዘንድ ያደርጉት ዘንድ በማድረግም ይተጉ ዘንድ በኢየሱስ ክርስቶስም በልባቸው ላይ ጻፈው እግዚአብሔር ሆይ የቦስተን ቤተክርስቲያን ይህንን የሚሰሙ ሁሉ በዚህ ባህርያቸው ይታወቁ በበጎ ስራቸው ይታወቁ ሰማይ ይወቃቸው መላእክት ይወቋቸው እግዚአብሔር ሆይ ሰማይ መስኮት ይከፈትላቸው በረከት ይፍሰስላቸው በጌታ በኢየሱስ ክርስቶስ ስም ስራ ፈትነትና ፍሬፊስነት ይወገድ በጌታ በኢየሱስ ክርስቶስ ስም እውርነት መንፈሳዊ እውርነት ይወገድ በጌታ በኢየሱስ ክርስቶስ ስም መሰነካከልና መውደቅ ይወገድ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በጉድለት መግባት ይወገድ ለአንተና ያንጻቸው ዘንድ በቅዱሳንም መካከል ርስትን ያወርሳቸው ዘንድ ለሚችለው ለዚህ የታመነ ቃል ለዚህ የጸጋ ቃል አደራ ሰጣቸዋለሁ በኢየሱስ ክርስቶስ